የመኪናችሁን ጠረን ከሲኒማ ወደ ቪዲዮ ቤት የሚቀይር ሂሚዲፋየር በሶላር ስለሚሰራ ምንም አይነት ቻርጅም ሆነ ባትሪ አይፈልግም። ውስጡም አብራችሁ ምከቱት ሁለት ጠረን ማጣፈጫ ያለው የራሱን ጠረን ካለቀባችሁ የፈለጋችሁትን ሽቶም ሆነ ዴዶራንት በመክተት መኪናውን ያውድላችኋል። ዳሽቦርድ ላይ አንዴ ከተቀመጠ በቀላሉ ማይለቅና ውስጡ ሽቶን ስከቱት ሶላር ተጠቅሞ እየተሽከረከረ መኪናውን በጥሩ ጠረን ያጅብላችኋል። ዲዛይኑም እንደምታዩት ለመኪናው ጠረን ብቻ ሳይሆን ውበትም ይጨምራል። ለመግዛት ባዮ ላይ ባለ ስልክ ደውሉ። ያላችሁበት በነፃ እናደርሳለን። መልካም ቀን።